እጁን የሚያወጣ አንድ ደፋር ሰው ካለ በጣም አርናቂ ነኝ። እኔ እርቦኝ ያውቃል። እኔ ምን አገባኝ የምትሉት ታረክ እሱ ነው ሀገሬን ያረዳት እንደበርግ። ረሃብ በጣም ጨካኝ ነው። ህፃናቶቿን የምታስርብ ሀገር ደግሞ እንዲኖረን አንፈልግም። ኢትዮጵያ የነሱን ድርሻ የት አድርገው ልንጠይቅ ይገባል። እርዱ መርዳት ምንም አይጎዳ። እዚህ ጋር ማንንም ለመውቀስ መንግስትንም ባለሀብትንም ህዝብንም ኢትዮጵያንም እንድንወቀስ አይደለም ይህን መድረክ ያዘጋጀነው። ራሳችንን እንድንወቀስ ነው ይህን መድረክ ያዘጋጀነው። እውነት ኢትዮጵያ ለነዚያ ምስኪን ህፃናት ቁርስ ምሳ እራት መስጠት አቅቷት ነው? September 25 የተዘጋጀው ዝግጅት በሂልተን ዳላስ ሊንከን ሴንተር ውስጥ ነው። በጣም የሚያምር እና ብዙ ሰዎች የተሳተፉበት ትልቅ ዝግጅት ነበረ። ቢቢስ ዲኮር አዳራሹን እጅግ ውብ አድርጋ ነው ያሳመረችው። በዚህ አጋጣሚ ቢቢን በጣም አመሰግናለሁኝ። የተለያዩ አካላት ፕሮግራሙን ስፖንሰር በማድረግ በመደገፍ ለፕሮግራሙ ሰክሰስ የራሳቸውን አስተዋጽኦ አበርክተዋል። በዚህ አጋጣሚ ሁሉም ያደረጉትን ያውቁታልና ሁሉንም ለማመስገን እወዳለሁኝ። ዝግጅቱን ያዘጋጀው ማኪ በቀለ ኔትወርክ ከተለያዩ አካላት ጋር በመተባበር ነው። በተለይ ዶክተር በቀለ ጥበበ ሰለሞንና ወይዘሮ ዋርዳ ሁሴን የዶክተር በቀለ ባለቤት ይሄ ፕሮግራም ራሱን ችሎ እንዲቆም ትልቁን አስተዋጽኦ ካደረጉ ሰዎች ውስጥና የፕሮግራሙ አዘጋጆችም ጭምር ናቸው ከኔ ጋር በመሆን። እንዲሁም ዲዛይነር ኪዶ ክሬሽን አቢቲ በጣም ብዙ ሰዎች በዚህ ዝግጅት ላይ ተሳትፈዋል። ከዛ በመቀጠል ደግሞ ልጆቻቸውን አምነው የሰጡን ወላጆች ትምርታቸውን ደግሞ አቋርጠው ይሄ አላማ ተነግሯቸው በፍጹም እኛ እዚህ ጋር በልተን ጠጥተን እየተማርን ኢትዮጵያ ደግሞ ወገኖቻችን ይሄ ድል አልተመቻቸላቸው ሰዎች ይሄ ግሩፕ ነገ ኢትዮጵያ ውስጥ መንግስት ቦታ ጠይቆ ከኢትዮጵያ መንግስት ሪሃብ ሴንተር ወይንም የማገገሚያ ቦታ ለመክፈት ነው ፕሮግራሙ ሐሳቡና ይህንን ሐሳብ ሰምተው ከጎናችን የቆሙ እነዛ ውድ በፋሽን ስትሪቱ ላይ ተሳተፉ ኢትዮጵያዊ ልጆችን እጅግ አድርጌ አመሰግናለሁ። ይሄ ዝግጅት ዋናው አላማ ሁልጊዜም እንደምለው በእውነት ሰው የምንሆነው ለሌሎች ማሰብ የጀመረን ቀን ነው። አንዳችን የተፈጠርነው አንዳችንን ስቃይ ለማቅለል ነውና ይህንን ነገር አባባል ብቻ ሳይሆን ወደ መሬት ለማውረድ ላለፉት አመታትም እሞክር ነበረ። አሁንም በስደት ላይ ሆኜ ካለችኝ ጊዜ ወዳጆቼን በማስተባበር ደግነት ለሁሉም የተሰኘውን ሾ ነው ያዘጋጀውትኝ። የሾ አላማ ኢትዮጵያ ውስጥ ምድር ላይ ፈላጊና አስተዋሽ የሌላቸው ህፃናትን ከመሬት ላይ ከወደቁበት ሰብስቦ እንደ እናትም እንደ አባትም አቅፎ አስተምሮ ለወግ ለማድረግ የሚያበቃ የማገገሚያ ሴንተር ሪሃብ ሴንተር ለማቋቋም ነው። ይህንን ልምድ ደግሞ እዚህ ሀገር ሪሃብ ሴንተራቸው ምን ያህል ሰውን እንደሚሰራ እና ምንም አይነት ችግር ውስጥ የገባን ሰው መልሶ ወደ ነበረበት የሚያደርግ ብዙ ተሞክሮችን ማየት በመቻሌ ነው። እና ይሄ ነገር ሀገሬ ላይ በትክክል መስራት አለበት ብዬ ከማሰብም ነው
ያው ሰው እንደምርጫው ነው አንድ ሰው የሆነ የቢዝነስ አይዲያ ኮፒ አድርጎ ኢትዮጵያ ገብቶ ይሰራል ያ ሰው ኢትዮጵያን ተቀማት ማለት ነው እኔም ደግሞ በዚህ ዘርፍ እዚህ ውጭ ሀገር ያገኘውትን ልምድ ኢትዮጵያ ውስጥ እንዲኖር በማድረጌ ኢትዮጵያን ተቀምኳት ማለት ነው ሁላችንም በተሰማራንበት ሙያ አንድ ነገር ኮንትሪቢዩት ባረግን ቁጥር የወገኖቻችንን ችግር ከማባባስ ይልቅ ማቀለሉ ላይ በእናተኩር አመንወዳት ሀገራችን በአጭር ጊዜ ችግሮቿ ሁሉ ተቃለውላት ትልቅ ደረጃ ደርሳ ማየት እንችላለን ብዬ አስባለሁ ለዚህ ደግሞ ሁላችንም የምንወረጉራት ጠጠር ትልቅ ስፍራ አላት ብዬ አምናለሁና አላማችን ይሄ ነው አምናለሁ የኢትዮጵያ መንግስት ይህንን ጉዳይ ተረድቶ ለዚህ ግሩፕ ቦታውን እንደሚሰጥ እና በዝግጅቱ ደግሞ በአንድ ቀን ሾ ወደ 55000 የአሜሪካ ዶላር መሰብሰብ ተችሏል በጨረታ በትኬት ሽያጭ እንዲሁም ደግሞ የተለያዩ አካላት ድጋፍ ባደረጉት ማለት ነው ይህንን ገንዘብ ይዘን ይበቃናል ብለን አይደለም የምንቀመጠው አሁንም የተለያዩ የገቢ ማሰባሰቢያ ፕሮግራሞችን ያወጣን ነው ሐሳቦች አሉን ወደ መሬት ያወረድን መሲ ወደፊት ላንችም ሪሃብ ሴንተሩ ተገንብቶ ልጆቹ እዛ ቤት መኖር እስከጀመሩ ጊዜ ድረስ የሚዲያ ፓርትነራችን ሆነሽ አብረን እንደምንሰራ ተስፋ አድርጋለሁ ላደረክሽልን ድጋፍ እጅግ አድርገን አመሰግናለን ኢትዮኢንፎ እና ለሁሉም ሰው በጣም አድርጌ አመሰግናለሁ በተጨማሪም በቅርቡ ነው ከሜካፕ ስኩል አንደኛው የትምርቴን ዘርፍ በግራጁዌት ያረኩት በሜካፕ ነው ስለዚህ በለቱ ሞዴሎቹ መድረኩ ላይ የቀረቡት በማሳመሩ ደረጃ ኪሎ ክሬሽን እንዳለች ሁሉ እኔም ደግሞ በማኪ በቀለ ስቱዲዮ ስም እነዛን የሚያማምሩ ልጆች ሜካፕ በማድረግ ነው መድረኩ ላይ እንዲወጡ ያደረግነውና አንድም ዝግጅቱ ፋሽን ትርኢት እንዲኖረው ከሜካፕ ስኩል ግራጁዌት ማድረጌም ትልቅ አስተዋጽኦ አበርክቷል እና አንዳንድ ጊዜ ሙያችንንም በተለያየ መንገድ ወደ መሬት አውርደን ሰዎችን ልናድንበት የምንችልበት እድል ሰፊ እንደሆነ ለማሳያም ጭምር የተጠቀምኩበት መድረክ ነው በዚህ አጋጣሚ እንዱ ደግሞ በኢትዮጵያ ማንዲራ የታየው የፋሽን ትርኢት ሪሊ በጣም ነፍሴን ካስደሰቷት ነገሮች ውስጥ አንዱ ነውና ሁላችንም ኢትዮጵያኖች ባንዲራችንን እንወዳለን እና ከብራለን እንደዚህ ደግሞ በባንዲራ ዲዛይን እንደሚደረግ ኪሎ ክሬሽን ተአምርን ያሳየችው እና መጀመሪያ ላይ ሐሳቡ ሲመጣ በሌላ ነበር ዲዛይኑ ልትሰራው የነበረውና እኔ አረንጓዴ ቢጫ ቀይ ነጠላ ወደ 20 የሚሆኑ ነጠላዎች ውዷናቴ አሰርታ ላከችልኝ እንደ ስጦታ ሐሳቤን ታቅስለ ነበር ሞዴሎቹን ይለብሱት ማለት ነው ከዛ ያንን ልብስ ነጠላውን ይዘን ሂልተን ፕሮግራሙን ለማስተዋወቅ ቀረጻ በመንሰራበት ሰዓት ኪዶ ክሬሽንን ቦታው ላይ ነበረችና ነጮቹ ሂልተን ውስጥ የተፈጠረው ሎቢ ላይ ልነግርህ አልችልም ከዝግጅቱ በፊት ማለት ነው እና እሷም ሐሳቧን ቀይራ ባረንጓዴ ቢጫ ቀይ ያንን የሚያምር ትልቅ ኢትዮጵያዊ መድረክ መፍጠር ተችሏል በዝግጅቱ እኔ ምን አገባኝ የምትሉት ታረክ እሱ ነው ሀገሬን ያረዳት እንደበርክ የሚል ግጥም ልጽፍ ብድግ አልኩኝና
ምን አገባኝ ብዬ ቁጭ አልኩ እንደገና እኔ ምን አገባኝ የምትሉት ታረክ እሱ ነው ሀገሬን ያረዳት እንደበግ የሚል ግጥም ልጽፍ ብድግ አልኩኝና ምን አገባኝ ብዬ ቁጭ አልኩ እንደገና በዚህ ሰዓት ስለ ኢትዮጵያ ምንም አያገባንም ብላችሁ የተቀመጣችሁ ሁሉ ለአንድ ሰከንድ ቆማችሁ ያገባናል ትላላችሁ ሬዲ ስለ ኢትዮጵያ ያገባናል የምትሉ ባካችሁ ብድግ በሉ ስለ ኢትዮጵያ ያገባችኋል ስለ ምድናታችሁ ያገባችኋል ስለ ኢትዮጵያ ያገባናል የምትሉ በጭብጨባ ግለጹልኝ ክቡራትና ክቡራን እንግዶቻችን ባካችሁ በክብር ቁጭ በሉ ስለኔ የተናገርኩ ምንም አይነት ሰዓት አላጠፋም የዛሬው መድረክ የተዘጋጀው ኢትዮጵያ ውስጥ ፈላጊና አስተዋሽ የሌላቸው ህፃናትን ሪሃብ ሴንተር ከፍቶ አሰባስቦ እንደ እናትና እንደ አባት ሆነን የምንረዳቸው ምድር ላይ ፈላጊና አስተዋሽ የሌላቸው ህፃናት ስላሉ ነው እዚህ ውስጥ ይህን ቃል ከተናገርኩ በኋላ እጁን የሚያወጣ አንድ ደፋር ሰው ካለ በጣም አድናቂው ነኝ እኔ እርቦኝ ያውቃል እዚህ ውስጥ እርቦት የሚያውቅ ሰው አለ ረሃብን የሚያውቅ ሰው አለ ረሃብ ስንት ቀን ይፈጃል ረሃብ ስንት ቀን ይፈጃል አንድ ቀን ረሃብ ምንም ቀን የለውም ረሃብ ጨካኝ ነው ረሃብ በጣም ጨካኝ ነው ህፃናቶቿን የምታስርብ ሀገር ደግሞ እንዲኖረን አንፈልግም ምክንያቱም ረሃብ ቀን አይሰጥም ስንቶቻችሁ ናችሁ ወደዚህ ስትመጡ ቁርስ በልታችሁ ምሳ በልታችሁ እራት በልታችሁ አሁን ይራባችሁ አሁን ይራባል እዚህ ውስጥ አሁን ይራባል እድለኞች ናችሁ እድለኞች ናችሁ ማኪ በቀለ ኔትወርክ ይህንን ዝግጅት ሲያዘጋጅ እኔ እርቦኝ ስለሚያቅ ረሃብን ስለማቀው ማንም ሰው መራብ የለበትን ብዬ ስለማስብ ምግብ ማግኘት የማይችሉ የሀገሬ ውድ ልጆች ስለ እነሱ ፊልም ታረጉ ከሆነ ፕሊዝ በጭብጨባ ድጋፋችሁን ግለጹልኝ ኢትዮጵያ ውስጥ ብዙ ህፃናቶች በህክምና ጦት በረሃብ የተለያዩ ቦታዎች ላይ እየሄዱ ምግብ ይማትራሉ ከሆቴል ከቆሻሻ ገንዳ ኢትዮጵያ የነሱን ድርሻ የት አድርገው ነው ልንጠይቅ ይገባል እዚህ ጋር ማንንም ለመውቀስ መንግስትንም ባለሀብትንም ህዝብንም ኢትዮጵያንም እንድንወቅስ አይደለም ይህን መድረክ ያዘጋጀነው ራሳችንን እንድንወቅስ ነው ይህን መድረክ ያዘጋጀነው እውነት ኢትዮጵያ ለነዚያ ምስኪን ህፃናት ቁርስ ምሳ እራት መስጠት አቅቷል አይመስለኝም መጨካከን ስላለ ይመስለኛል ስለዚህ ከዚህ በኋላ ማኪ በቀለ ኔትወርክ ከመንግስት ተቀብሎ መንግስት ይህንን ሀሳብ ከተረዳው ሪሃብ ሴንተር ለመክፈት ትልቅ ህልም አለን ይህንን ህልም ለኢትዮጵያ መንግስት በጭብጨባ ግለጹ ማለት ነው ጥሪያችንን አክብራችሁ ስለመጣችሁ በጣም አመሰግናለሁ እነሱን መርዳት ግዴታችን ነው። የኢትዮጵያ መንግስት ብቻ ሳይሆን
የኢትዮጵያ ህዝብ እንዲሁም በየጠቅላላ በየሴቱ የምንኖረው በሙሉ ግዴታችን ስለሆነ ይሄንን ነገር በጥቂት ሰዎች ላይ ተጀመረው እና ለወደፊት ሁላችሁም እንደምትፈልጉ እጣበቃለሁ። በተቻላችሁ መጠን የገንዘብ ትልቅና ትንሽ ስለሌለው ሁሉን ነገር እንድትረዱን እንጠይቃችኋለን። ከዚህም ከመውጣታችሁ በፊት ኢሜላችሁ እንድታደርጉን እንጠይቃችኋለን። አሁንም በድጋሚ ደግሜ ደጋግሜ ነው የማመሰግናችሁ። እዚህ የተሰበሰባችሁ ኢትዮጵያኖች በሙሉ በእውነት የኢትዮጵያ ልጆች መሆናችሁን ዛሬ ገልጻችሁልኛል። ለእኔ በተለይ በዳላስ ከተማ ለምኖረው ኢትዮጵያዊ እና አሁንም አመሰግናችኋለሁ። ቸርችን ይቀጥላል። ተደሰቱ። አንድ አመት በሙሉ በኮቪድ ተነጣጥለን ውጭ ብለናል። ይሄ የኛም ደስታ ነው። ኢትዮጵያ ለዘላለም ትኑር። ታድጋለች፣ ትበለጽጋለች እና አሁንም በድጋሚ ልጆቻችን ሁሉ ነገር ያሳዩናል። ቀጥ ብለን ወደ ጨረታው እንመለሳለን። ይህ ፕሮግራም ትልቅ መሰረታዊ የሆነ ጭብጥ ሀሳብ የሚያራምደው ከዚህ ከሚገኘው ጨረታ ገዱ በቀጥታ አሳዳጊ ለሌላቸው፣ ተዋሪ ለሌላቸው፣ ቤት ለሌላቸው ህፃናት መሆኑን ግልጽ አድርጋችሁ ዛሬ የሌለ ያለው ነገር ይወጣል ማለት ነው። ስለዚህ የሁለቱም እህቶቻችን የለበሱት ልብስ ለጨረታ ይወጣል። ዋጋው ውድ ነው። ለመጀመር ግን በስንት? ሶስት መቶ ብቻ። ስንት ይሆን ያችሁ? ማማችሁ ሁለቱም ተስማምተዋል። አምስት መቶ። ስለዚህ በአምስት መቶ እንጀምራለን። ስለዚህ በሁለቱም ሳይድ ተገኝ ሆነ መንገድ መወዳደር ያስፈልጋል። ይህንን የመሰለ የኢትዮጵያ ባንዲራ በዓለም ላይ የሚውለበለብ ማንነታችንን የሚያስታውቅ በቀኝ ግዛት ያልተገዛን ኢትዮጵያኖች እንዴ እንደዚህማ ወረድ ወረድ አትሉናታችሁ እንዴ? አብቲ ወደዚህ ጋር ወጣ ብትል በጣም ደስ ይለኛል። አጋባሉ እጅ እየፈለኩ ነው። እጅ በመውጣት ነው ጨረታው የሚቀጥለው። በሁለቱም ሳይድ እናያለን። ታዲያ ይህንን አበሻ ቀሚስ የኢትዮጵያን ባንዲራ የሚጨርስ የለም ማለት ነው? ኢትዮጵያኖች አይደላችሁም እንዴ? ይሄ እኮ ባንዲራችን እኮ ነው። ቀልድ የለም። አምስት መቶ መነሻው አምስት መቶ ነው። ቢያንስ አምስት መቶ አስር ምናምን አምስት መቶ አስር እህታችን ስምሽን እያ አስተራማሪዎች ስም አልቱ ማመድ ከስም ጋር ከስም ጋር ስም እየጠየቃችሁ ስም እየጠየቃችሁ ማን እንበል? እስክንድር በርሄ ሚስቴ የለበሰችው ልብስ 550 ብር መድብ ያለ ይላል። ሊዲያ ተመራ 600 በቃሉ ሰነው አሌክስ በርሄ መቅደስ ሊዲያ ተመራ እያሸነፈች ነው። ቆይ አንድ ጊዜ አንድ ጊዜ እስክንድር በርሄ ቀደም ብሎ እንደነገረኝ ከሆነ የኔ ሚስት የለበሰችውን ልብስ ማንም አይለብሰውም ብሏል። በስድስት መቶ ብር ልትገዛ ነው እና የኔ ወንድም ስንት ነው የምትሰጠን? ሌሎቻችሁስ አትሳተፉ? እኔ መቼም እዚህ ዳላስ ከተማ ውስጥ እየኖርኩኝ የወንድሜ ሚስት የለበሰችውን ልብስ ምንም ሊዲያ እህቴ ብትሆንም እንደ ማንኛውም የኢትዮጵያ ወንዶች ሚስቶቻቸውን እንደ ጀግና እንደሚቆጥሩት እስክንድር በርሄ 700 ብር ብለውታል።
ሰባት መቶ አምሳ በጣም ነው የሚያምረው።
እና በራ
እንከታተለን በጀጀማ ወለነሱ በጀጀማ ወለነሱ ሚስቴ ለደረሰችው ልብስ አንድም አይነሳው ብሎ በ2100 ዶላር የኪኖ ክሬሽን ልብስ ወስዶልናል። እንደዚህ አይነት ውድ ባሎችን ያኑርልን ኑርልን። 500 ጨረታውን ሪኩዌስት ያደረገችው ይህንን ፕሮግራም በፕላቲኒየም ደረጃ ስፖንሰር ያደረጉት በ500 ብለዋል። በጣም የሚገርመው ነገር ደግሞ ጃለ የስፖፍ ደግሞ የማማዲን የህብረተሰቡ ቋሚ ተጠሪ የሆነች ሬስቶራንቷን ከፍታ ትልቅና ትንሹን የምታስደስት እህታችንን የእሷ የለበሰችው ልብስ 500 ብር አይሸጥም ከባንድ ሽብር እንገዛዋለን ብለውናል። ላይ በቃ ይሁን የዚች ውድታችን ፊፊ ፊፊ አርበኬ የጓደኛው ልጅ በስንት ይገዛ ይሆን? 500 1500 እና ፊፊ ፊፊ ምን ነው 1500 ዶክተር በቄ ብሏል። ስኮፕ እና ታይም ዲስፓቺንግ ካምፓኒ በ2000 ዶክተር በቄ 2000 ተብሏል። ይወሰድ የጓደኛ እንደምትወዳት እንደምታከብራት አቃለው 2000 2300 2300 ዶክተር በቀለ አራያ 2300 ጥሬ አስባ እንደ ሜጂ ለምን ዝም እንዳላገባኝም መቼ ይሆ ከዩስተን ድረስ መጣው ትሬ ትራንስፖርቶች እዛ አካባቢ ጸጥታ ይታያል እና አይ ምን አሉ ገኒ ምን አልሽ? አንቺ ነሽ ፈሪ ፌስተር ይሄ ደግሞ ገቢው ምድር ላይ ፈልጋጅ ወሰድ ያለብሽ ምክንያቱም ሪኩዌስት አርቺው አንቺ ነሽ። በተቀመጥሽበት በድግበል ለገኒ ጭብጨባ። ማዲ በ2400 ዳላር በከፍተኛ ብልጫ ልብሷ ተሽጧል። 2500 ስኮፕ እና ታይም እንደገና 2500 ዶክተር በቄ የምትለዋለ ፊፊ የምትይዋለሽ የጓደኞች ልብስ በጣም የሚገርምሽ ነገር አዲስ መልክት አለኝ። ይህንን እንትን ይህንን በዓል በደንብ አድርገው ስፖንሰር ያደረጉን ሰዎች ኃይልና ባለቤቷ የመሃዴን ልብስ የእህታችንን ለብዙ ዓመታት የምናውቃትን 2600 ብር እንገዛዋለን ብለዋልና ጨረታው እዚህ ላይ ያቆማል። ተረኛ ይህ ዝግጅት በአማረ ሁኔታ እንዲዘጋጅ ያደረገችልን ውድ እህታችን የደግነት ምሳሌዋ በእውነት በእሷ ቅንነት ውስጥ መኖር ምንኛ ውብ እንደሆነ ባያችሁ ጥበብ 500 ዶላር የልጅሽ ልብስ መነሻ አካሉ ምስክር ነገር አለ አጎትየው ይደደል ጥበብ እባክሽ ከተቀመጥሽ በተነሽ። የእውነት እባካችሁ አንድ ነገር ለምናችሁ ለዚህ ደግ ሴት ሞቅ ያለ ጭብጨባ። ዝግጅቱን በገንዘብ በጊዜ በሀሳብ ደግፋ ነው እዚህ ያደረሰችው። እኔም አንድ ፎቶ ማይክ ያንሳ። ቴንኪ ማይክ ዳይናሚክ ፎቶና ቪዲዮ ይህንን ዝግጅት በጥራት 20 ሚሊዮን ህዝብ ከአንድ ሳምንት በኋላ የሚያየውን ሾው በጥራት እየቀረጹልኝ ነው። ማይክና
አየር ላይ ያውጣል ጭብጨባ ይለቅ እና መሰግናለን ጀምሯል 1000 ዳላር 1000 ዳላር ኩሜ ኩሜ አር ዩ ሬዲ 1000 ዳላር ብቻ 1500 ዳላር አክስቷ እባክህ ዲጄ ወንድም የትኛው ልብስ እንደሆነ እንዲታይ ለሞዴሏ አንድ ሙዚቃ ፓትሪኮቻ ሙዚቃ ታንሳ Thank you.
ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።